ሰይድ ይመር ይባላለሁ እና ቱርሚ ነው የምኖረው በንግድ ነው የምተዳደረው አቶ ኃይለ ማርያም የሚያደርጉልን አስተዋጽኦ በጣም ቆንጆ ነው አራት ልጆች አሉ ሁለቱ መደበኛ ይማራሉ ሁለቱ ማለጻናት እና ሻንጣ ተሰጥቷቸዋል ምግብ አለ አልሚ ምግብ አለ ሁሉ ነገር ድል አለ ማለት ምንም ችግር የለም ድጋፉ ከመጣ ጀምሮ ልጆች ራሱ የትምህርት አነሳሳቸው በጣም ቆንጆ ነው ሲሄዱም በደስታ ነው ሲመጡም በደስታ ነው እኛን የሚያስቸግርበት ምክንያት አንድችም ነገር ነው ውጤትም ጥሩ ናቸው ምንም አይደል ከዛ በፊት እንደዛ አልነበረ እነሱ ከመጡ ጀምሮ በጣም አሪፍ ነው እንቅስቃሴው አሪፍ ነው የትምህርት ፍላጎታቸውም ኦኬ ነው በጣም ቆንጆ ነው ብዙ ድጋፍ አለ በጣም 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 ከእንትን በላይ አለ በጣም አሪፍ ነው እንደነትም እንትን ወደፊት ሊቀጥል አሪፍ ነው እንዳይቋረጥብን ማለት በጣም በጣም ደስ ብሎኛል በበኩሌ ማለት በጣም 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 ከጀምሮ እስከሚጨርስ አድናቂያቸው ነኝ እኔ በሚሰሩ ስራ ሁሉ ማለት በጣም ራክቻለሁ በእኔ በኩል የሚመገቡ ምግብ ላይ ትምህርት ቤት እስካሁን የልጆች ምንም ቅሬታ ያቀረቡት ነገር የለም እስካሁን ድረስ ማለት የሰማሁት ነገር የለም ደስ ብሏቸው ነው የሚመጡ ልጆች እና በጣም አመሰግናለሁ በዚህ ቀጥለናል